أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فالسلام عليكم ورحمة الله وبركاته ودنا يتكبراتوه أهتوچنا وندموچه እንደምን አደራችሁ እንደምን አላችሁ እንደምን አመሻችሁ እኔ በጣም ደህና ነኝ አልহামዱሊላህ ያው የዛሬ ሳምንት በኔት መቋረጥ ምክንያት መግባት አልቻልኩም አሁን ኔቱ ስለተስተካከለ ዋይፋዩ ትንሽ ተቋርጦ ነበር አልহামዱሊላህ አሁን ሰርቷል ወደ kitabችን ተመለሰናል kitabu tawhid 18ኛ ክፍል ላይ በአላህ ፍቃድ ደርሰናል ለዛሬ በክፍል 18 ላይ የምናየው ባብ ባቡ ማጃአ ፊ ሲህር ኢላል ድግምትን በተመለከተ የመጣ ባብ ነው ወቀውሊላሂ ተዓላ ወለቀድ ዓሊሙ በርግጥም ማውቀዋል ለማን ይሽተራሁ የገዛና የለወጠ ሰው ማለሁ ፊ الاخره من خلاق በመጨረሻው ዓለም ከእጣ ፈንታ ከእድል ምንም እንደሌለው برغتم ما وقوا لله وقوله تعالى يؤمنون بالجبت والطاغوت بدغمتنا بطاغوتات يامنالو قال عمر بن الخطاب رضي الله عنه سيناجر الجبت السحر جبت مال الدغمتنا والطاغوت الشيطان طاغوت يتبالو شيطان نو وقال جابر سيناجر من هلال الطواغيت طاغوتات مالت كهانون طنقوايوش ناتشو كان ينزل عليهم الشيطان بالنسو لا شيطان يمسفر بباچو في كل حي واحد بيمن دروه الله وين بيغوساو عندند شيطان يمسفر بباچو طنقوايوش ناتشو ان شاء الله انغري ياو زاري الله فقادو كهونا يا زاريو باباچن سحر وين دغمت تبلو يمتطراو نغر ሃይማኖታዊ ብይኑ ምን ይመስላል በማለት አንዳንድ ዝርዝር ነገሮችን እናያለን አጠቃላይ ያው ሲህር ከኩፍር መገለጫ ተግባራቶች እንደሆነ ነው ከሙስሊም በምንም አይነት መልኩ እንደማይጠበቅ ሲህሩን የሚያምን በሲህር የሚሰራ ሰው ከእስልምና ሊወጣ እንደሚችል የሚያመላክቱ አንዳንድ ማስረጃዎችን እናያለን ማለት ነው ባቡ ማጃአ ፊ ሲህር ማለት ሲህር ወይም ድግምትን በተመለከተ ሃይማኖታዊ ማብራሪያውን ለመግለጽ ህክሙ ወይም ፍርዱ ምን እንደሆነ ለመናገር የመጣ ነው ወቀውሊላሂ ተዓላ ወለቀድ ዓሊሙ ለማን ይሽተራሁ ማለሁ ፊ الاخره من خلاق ኢላል ሱረቱ ልበቀራ ቁጥር 102 ላይ ስለ ሱለይማን አለይሂ ሰላም ቂሳ ስለሚናገረው ነው ወተበዑ ማ ተትሉ الشያጢኑ አለ ሙልክ ሱለይማን የሚለው ማለት ነው በወቅቱ የነበሩ አይሁዳውያኖች በሱለይማን አለይሂ ሰላም የንግስና ዘመን ላይ ሰይጣናት የሚያነቡላቸውን ድግምት ተከተሉ ይላል እነሱ ግን ይሄንን ድግምት ሱለይማን ራሱ ይሰራበት ነበር በማለት ከሱለይማን ሞት በኋላ በሱለይማን ስም ሐሰትን ሲቀጥፉ ወማ ከፈረ ሱለይማን ሱለይማን አለይሂ ሰላም ነብይ ነው ረሱል ነው በድግምት በመስራት በፍጹም አልካደም ወላኪን الشياطين كفروا ነገር ግን ሰይጣናት ናቸው የካዱት يعلمون الناس السحر ሰዎችን ድግምት ያስተማሩ የካዱት ሰይጣናት ናቸው እንጂ ሱለይማን አለይሂ ሰላም ይሄን ስራ አልሰራም وما انزل على الملكين بنذاب ሁለቱ መላእክቶች ላይ የተወረደው ነገር ሰይጣናት ለህዝብ ያስተማሩ ማለት ነው ቢባቢል ሃሩት ወማሩት ባቢል ወይም ባቢሎን በመተባለው የኢራቅ ግዛት ውስጥ ሃሩትና ማሩት ተብለው በሚጠሩ ሁለት መላእክቶች አለይሂም ሰላም አማካይነት ለፈተና የወረደውን የድግምት መንገድ ሰይጣናት ሰዎችን ያስተማሩ ክህደትን አስተማሩ እንጂ ሱለይማን አለይሂ ሰላም አልካደም ይላል ታሪኩ ምንድነው ድግምት በጣም የተስፋፋበት ዘመን ስለነበር ጌታ አላህ እነዚህን ሁለት መላእክቶች ወደ ህዝቡ በመላክ ህዝቡን ያስተምሩ ዘንድ አደረጋቸው አላማና ግቡ በድግምት እንዲሰሩ አይደለም ምንድነው አላማና ግቡ የድግምት መንገዶችን አውቀው በተለይ ባልና ሚስትን የሚያፋቱበት የሲህር አይነት ምን አይነት እንደሆነ ከነሱ ተምረው ችግሩ ቤታቸው ላይ መጥቶ እንዳይደርስባቸው በራቸውን እንዳንኳኳ ጥንቃቄ እንዲወስዱበት
ለራሳቸው ትምርት እንዲሆን ሁለተኛ ደግሞ ሲህርና የነቢያት ሙዕጂዛ እንዳይመሳሰልባቸው የነቢያት ተአምር ወይ ሙዕጂዛ ከሲህር ከድግምት እንዴት እንደሚለይ ሊያስተምሯቸው ነው መልአኮቹ የመጡት ግን ፍትና ነው ከነሱ ተምሮ የተማረበትን አላማ ሳይሳካ በተቃራኒ መንገድ ሄዶ የሚሰራሰው ውርድ ከራስ ብለውታል ማለት ነው انما نحن فتنتن እኛ ፈተናነንና ፈላ ተክፉር አትካድ ብለው ሳይናገሩ በፊት ማንንም ማያስተምሩም ነው አንድ ሰው ሸርን አወቀ ማለት ሸረኛ ሆነ ማለት አይደለም አረፍቱ ሸር ለልሸሪ ወላኪን ሊአተቂ ይባላል ሸርን ተንኮልን ወይም ክፋትን ተማርኩኝ አወቅኩኝ አላማና ግቡ ለምንድነው ሄጄ ሸር ልሰራበት ሳይሆን ያ ሸርኔ ላይ እንዳይሰራብኝ እጠነቀቅ ዘንዳ ነው እዚህ ጋርም እነዚህ መልአኮች ለህዝቡ ሲህሩን ሲያስተምሩ የነበሩት ህዝቡ ሄዶ ሲህሩን እንዲሰራበት አይደለም ነገ የሱ ቤት እንዳይመጣ በሩን እንዳንኳኳበት መንገዱን አይቶ በተለይ ባለና ሚስት የሚያፋቱበትን ድግምት አውቆ እንዳይጎዳ ጥንቃቄ እንዲወስድ ነው ሰው ግን ትምርቱን ከተማረ በኋላ ሄዶ የሰው ትዳር የሚያፈርስበት ከሆነ ድግምቱን ለሌላ ዓላማ የሚሰራበት ከሆነ መልአኮቹ ተጠያቂ አይሆኑም ባለቤቱ ነው የሚሆነው ለዚህ ነው አላህ ምን አለ ወለቀد عليم አለ በርግጥም አውቀዋል አለ እነዚያ ይሁዶች ለምን ይሽተራሁ ይህንን ድግምት የለወጠ ሰው በአላህ ቃል ከመማር ይልቅ ድግምቱን በመማር የለወጠ ሰው ማለሁ ለሱ እንደሌለው በርግጥም አውቀዋል ይላል في الاخرة በመጨረሻው ዓለም من خلاق اي من نصيب كأدل منم يلوم طافنتاو جهنم مسات نو نو ምክንያቱም መልአኮቹ ያስተማሩት እንዲጠነቀቅበት እንጂ ሄዶ ሊሰራበት ወይ ሰው ሊጎዳበት አይደለም መልእክተኞቹን ከመከተል ይልቅ ይሄን ድግምት የመረጡ አይሁዶች እጣፈንታቸው በአኺራ ይሄ ከሆነ ዛሬም ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም উম্মቶች ይሄንን የሚማርሰው በአኺራ ላይ ምን ይሆናል ማለት ነው እጣፈንታው የተበላሸ ይሆናል ግልጽ ይሆንላችሁ ይመስለኛል ስለዚህ ድግምትን መማር በምንም አይነት መልኩ በሸሪዓችን አይፈቀድም وقوله تعالى አሁንም ጌታችን አላህ ሲናገር ምን ይላል በሌላ ስፍራ ላይ እነዚሁ አይሁዶች يؤمنون بالجبت والطاغوت ይላል يؤمنون يامنالو بالجبت بجبت ወይም በድግምት ማለት ነው والطاغوت እንዲሁም በጣውታት ያምናሉ በማለት የነሱን ባህሪ ይነግረናል ማለት ነው ይሄ የአይሁዶች ባህሪ ነው قال عمر عمر بن الخطاب ሲያብራሩ ምንድነው ያሉት الجبت السحر جبت ማለት سحر ነው ድግምት ነው الطاغوت ጣውት የተባለው ደግሞ ምንድነው? አሸይጣን ሰይጣን ነው ብለው አብራርተውታል። በጣውታት ወይም በሰይጣናትና በደጋሚዎች የሚያምኑ አይሁዶች ስላሉ ማለት ነው። ይሄ የነሱ ባህሪ ነው። وقال جابر جابر بن عبد الله رضي الله عنهما سيناገሩ ደግሞ ምን ብለው ተናገሩ? الطواغيت አውታት ማለት ኩሃኑን ጠንቋዮች ናቸው ካነ ينزሉ عليهم በነሱ ላይ የሚሰፍርባቸው የሚወርድባቸው የሆነ في كل حي በየጎሳው ወይም በየመንደሩ ሁላ واحد አንዳንድ ሰይጣናት የሚወርድላቸው የሆኑ ጠንቋዮች ናቸው እነዚህ ምን ይባላሉ ጣዋጊት ተብለው ይጠራሉ ጣዖታት ይባላሉ ሰይጣናት ግንኙነታቸው ከጅን ጋር ስለሆነ ጅንን ስለሚገብሩ ከሃዲዎች ናቸው ማለት ነው አጠቃላይ ይሄ ነው የቁርአኑ አንቀጽ መልእክቱ አን አቢ ሁረይራ ወደ ሐዲስ ስንመጣ ደግሞ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ان رسول الله صلى الله عليه وسلم قال بدن بعد متو እህቶቼ አላህ ተጠቃሚ ያደርገን በተለይ ይሄንን ሐዲስ እንስማ ያአላህ መልእክተኛ እንደዚህ አሉ اجتنبوا السبع الموبقات اجتنبوا ሁላችሁም ራቁ ተጠንቀቁ السبع الموبقات ሰባት አጥፊ ነገሮችን አሉ ሰዎችን ለአላህ ቅጣት የሚዳርጉ ሰዎችን የሚያጠፉ የሆኑ ሰሪውን ወይም በዱንያም ሆነ በአኺራ ለቅጣት የሚዳርጉት ሰባት አጥፊ ነገሮችን ተጠንቀቁ ማናቸው ሲባል قالوا ሰሃቦች አሉ يا رسول الله صلى الله عليه وسلم انت يا الله ملكتኛ ሆይ وما هن ማናቸው እነዚህ ሰባቱ አሉ እሳቸውም قال እንደዚህ አሉ الشرك بالله بالله ማጋራት አሉ አንደኛ በአላህ ማጋራት ሁለተኛ والسحر ድግምት
ሶስተኛ ወቀትሉ النفس نفسن مجدل التي ያቺም حرم الله الله ያከበራት መገደሏን እርም ያደረጋት الا بالحق በአግባቡ ቢሆን እንጂ አራተኛ ወአክሉ الربا ወንጀል ማነው ወአክሉ الربا ወለድን መብላት አምስተኛ ወአክሉ مال اليتيم የየቲምን ገንዘብ መብላት ስድስተኛ ወተወሊ يوم الزحف ወተወሊ ጀርባ ሰጥቶ መሸሽ يوم الزحف የፍጥጫ ቀን ሰባተኛ ወቀዝፉ المحሰናት ጥብቅ ሴትን መሳደብ الغافلات ከመጥፎ ነገር የዘነጋች المؤمنات በጌታዋ በአላህ ያመነች የሆነችን ሙእሚን ሴት በዚና ስም መሳደብ እነዚህ ሰባቱ ባለቤቱን ለአላህ ቅጣት ለጥፋት የሚዳርጉት ስለሆኑ ተጠንቀቁ ረሱል ሰለላሁ ዐለይሂ ወሰለም በተለይ እነዚህን ብለው ነግረውናል የተወሰነ ቀለል ያለ ማብራሪያ ከእያንዳንዱ ላይ መመልከት ይኖርብናል ማለት ነው ከዛው ውስጥ የመጀመሪያው ምንድነው አሽርኩ ቢላህ አለ ረሱል ሰለላሁ ዐለይሂ ወሰለም በአላህ ማጋራት ከሁሉ በፊት የሚቀድመው እሱ ነው ኢነ ሽርከ ለዙልሙን ዐዚም ሽርክ ማለት በአላህ ላይ ማጋራት እጅግ በጣም ትልቅ የሆነ በደል ነው ኢነላህ ላ ይግፍሩ አን ይሽረከ ቢህ አላህ በሱ የሚያጋራበትን ሰው ያለ ተውበት ከሞተ በምንም አይነት መልኩ ይቅርታ ያደርግለትም አይምረውም ነው ይሄ ማለት የሽርክን አደገኛነት ያሳያል ሐዲስል ቁድሲይም ላይ ጌታችን ሲናገር የብነ አደም ለው አተይተኒ ቢቁራብ አልአርድ ኸጣያ ثم لقيتني لا تشرك بي شيئا لاتيتك بقرابها مغفرة الى يا ادم لج مدرن نممولات يقربه خطيات سرته هني زند بتمطا كزام بني على غره هنا توحيدهن اند طبق بتغنانين اني مدرن يميمولا ويم خطياتوچهن يمشفن يونا مهرتن يجي ودان تمطا نبر الى الله غير الشرك معناته كشرك وچي كهونا شرك جن منم عينت يقرتا يلوم معناته ومن يشرك بالله فكانما خر من السماء عند سبح الله غرا ማለት አደጋው ምን ያህል ነው ልክ ከሰማይ እንደወደቀ ሰው ነው ከሰማይ ላይ ወደ መሬት የተወረወረ ሰው እስኪ እንደው ምኑት ይድናል ተብሎ ተስፋ ይደረጋል መወርወር ብቻ ሳይሆን فتخطفه الطير በራሪዎች አሞራዎች የሚነጣጠቁት ከሰገውነቱ ላይ ስጋውን የሚወስዱት ነው እንዲህ አይነት ሰው ምንም አይተርፍም በአላህ ላይ ማጋራት ማለት ይሄን ያህል ነው አደጋው አንደኛው እጅግ በጣም ሰዎችን አጥፊ የሚባለው ይሄ ነው ማለት ነው ሌላው ሁለተኛ ወስህር ድግምት ድግምትን መስራት ወይም ማሰራት ይሄ ምን ያሳየናል ማለት ነው ትልቅ አጥፊ ወንጀል ነው ማለት ነው ስለዚህ በራሳችንም ቀጥታ ድግምት መስራት ወይም ሄደን ሰውን መጉዳት ፈልገን ድግምት ማሰራት አይቀጡ ቅጣት ያስቀጣናል አላህን እንፍራ በተለይ ለዚህ ደግባር የሚዳርገው ምቀኝነት ከኋላ ተነስተ ጓደኛሽ አንቺን ጥሳ ቢያልፍላት ገንዘብ ብታገኝ ወይ ጥሩ ትዳር ቢኖራት ወይንም ብዙ ብቻ አንቺ ያላገኘሽውን ነገር እሷ ብታገኝ ያገኘችውን ነገር እንድታጣ ጠንቋይ ቤት ሄዶ ማሰራት ምን ማለት ነው ሀብቷ እንዲደህይ ትዳሯ እንዲበላሽ ከባሏ ጋር እንዳትስማማ ወይ ልጅ እንዳይኖራት እንዳትወልድ በልብስ በምግብ በመሳሰሉት በጸጉር በብዙ ነገር ላይ ምን ይደረጋል ድግምት ይሰራል ይሄ ሁሉ ምንድነው የምቀኝነት ውጤቱ ነው አላስቻላትምና አኡዙ ቢላህ አላህ ይጠብቀን ስለዚህ አላህን ልንፈራ ይገባል በመቀኝነት ሰው ተነሳስቶ እንዴት ድግምት ያሰራል ዝም ብሎ እንደ ተራ ወንጀል እንደ ሐሜት የሚታይ እንደ ሌሎቹ የሚታይ አይደለም እጅግ በጣም አጥፊ የሆነ ወንጀል ነው ይሄ ሁለተኛው ሶስተኛ ወቀትሉ النفس نفسን መግደል التي ያቺ نفس ማለት حرم الله الله መገደሏን እርም ያደረጋት ወይም ያከበራትን نفس الا بالحق በአግባቡ ቢሆን እንጂ እዚህ ጋር ነፍስን መግደል ሲባል ግዴታ ሌላ ሶስተኛውን ሰው ማለት ብቻ አይደለም ራስንም ጭምር ማጥፋት ነው ወላ ተቅቱሉ አንፉሰኩም ተብለናል ነፍሳችሁን አትግደሉ ነው ኑሮ መረረኝ ወይ ደሞ ጨነቀኝ እዳ አለብኝ የተባለ ራስን ማጥፋት ነፃ ያወጣን ራስንም መግደል ሌላውንም አካል ያላግባብ መግደል በምንም አይነት መልኩ አይፈቀድም እንደውም በአንድ ሐዲስ ላይ ራስን ያጠፋ ሰው ራስን ባጠፋበት ነገር በጀሃነም እሳት እየተቀጣ እየተሰቃየ ይኖራል ይሄ ትልቅ አደጋ ነው ኢላ ቢልሐቅ በአግባቡ ቢሆን እንጂ ሲል ምን ማለት ነው በሸሪዓው መሰረት ለምሳሌ ሰው የው የሚገደልበት ነገር ሊኖር ይችላል የሰው ህይወት አጥፍቶ ገሎ ከሆነ እሱም ሊገደል ይችላልና ማለት ነው ይሄ ህክም ነው ፍርድ ነው የዛኔ ቃዲውን ነፍስን አጥፍተሃል ወንጀለኛ ነህ አይባልም ነገር ግን አግባብ ባለው ሆነ መልኩ የሰውን ነፍስ
በምንም አይነት መልኩ ማጥፋት አይፈቀድም። አራተኛ ወአክሉ ሪባ ወለድን መብላት ይሄም ትልቅ ወንጀል ነው። አንድ ሰው ወለድ በላ ማለት ከአላህ ጋራ ጦርነት ገጠመ እንደማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ነግረውናል። ጌታ አላህም ፈአዘኑ ቢሐርብ ሚን አላህ ነው ያለው። ወለድን እምቢ ብላችሁ ሄዳችሁ የምትበሉ ሰዎች ከአላህ ጋራ ጦርነት እንደከፈታችሁ እወቁ ነው። በጦርነቱ ማን ተሸናፊ እንደሆነ ይታወቃል። ስለዚህ የወለድ አደጋው ያን ያህል ይደርሳል ነው። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ የወለድ ትንሹ ማለት ከእናቱ ጋር ግብረ ሥጋ ግንኙነት እንደመፈጸም ነው ብለዋል። ትንሹ ቅጣቱ ከእናቱ ጋር ግብረ ሥጋ ግንኙነት እንደማድረግ ነው። ይሄን ያህል በጣም የከፋ ወንጀል ነው። ስለዚህ ወለድን እያወቅን ሆን ብለን እንዳንበላ እንዳናበላ መጠንቀቅ ያስፈልገናል። አምስተኛ ወአክሉ ማል ልየቲም የየቲምን ገንዘብ መብላት። የየቲምን ገንዘብ ለአካለ መጠን ያልደረሰን ሰው ንብረቱን በኃላፊነት እኛ ተረክበን ከሆነ ለአካለ መጠን እስኪደርስ ድረስ አላህን ፈርተን በአግባቡ ንብረቱን መጠበቅ አለብን። ምክንያቱም የቲም ነው፣ ወላጅ አባት የለውም፣ ስለ መብቱ የሚከራከርለት ሐቁን የሚያስመልስለት ሌላ አካል የለም። እኛ በአማና ከተረከበን በወላጅ አባቱ ቦታ ሆነን ኃላፊነቱን ከወሰድን አጅራችንን እየጠበቅን አላህን ፈርተን ሐቁን መንካት የለብንም። አለበዛ አላህ ምን ይላል? ኢነ ለዚነ ያእኩሉነ አምዋለ ልየታማ ዙልማ ይላል። እነዛ የየቲሞችን ንብረት ያላግባብ የሚበሉ ሰዎች ኢነማ ያእኩሉነ ፊ ቡጡኒሂም ናራ በሆዶቻቸው የሚበሉት እሳት ነው የሚለው አላህ። አላህ ይጠብቀን። ወሰየስለውነ ሰዒራ ጀሃነም እሳትንም ይገባሉ አለ። በዛው ተቃራኒ አላህን ፈርተው የቲምን ተንከባክበው የሚያሳድጉትን ረሱል ሰለላሁ ዐለይሂ ወሰለም አና ወካፊሉ ልየቲሚ ከሃተይኒ ፊልጀና እኔና የቲምን የሚያሳድግ ሰው ልክ እንደነዚህ ነን በጀነት ውስጥ ብለው አመልካች ጣትና የመሃል ጣታቸው ያላቸውን ቅርርብ ገልጸው ጀነት ውስጥ እንዲህ ነው ጉርብትናችን ብለው ረሱል ዐለይሂ ሰላቱ ወሰላም ተናግረዋል። ስለዚህ የማንንም ሰው ሐቅ መብላት ያስጠይቀናል። በተለይ በተለይ የቲም ከሆነ ወንጀሉ እጥፍ ድርብ ይሆናል ነው። ስድስተኛ ወተወሊ መሸሽ ጀርባ መስጠት ነው። የውመ ዘሕፍ የፍጥጫ ቀን ሙስሊሙና ካፊሩ ፊት ለፊት በተገናኙበት የላኢላሃ ኢላላህን ባንዲራ ከፍ ለማድረግ የሙስሊሞችን ክብር ከካፊሮች ላይ ለመከላከል ከጠላት ጋር ፊት ለፊት በተገናኘንበት ሰዓት እነዛን ሙስሊሞች ለጠላት አጋልጦ ነፍሴ አውጪ ብሎ ጀርባ ሰጥቶ መሸሽ አይከብዱ የከበደ ወንጀል ነው። ይሄም እጅግ በጣም አጥፊ ነው። ለአላህ ብለን ህይወታችንን ለመስጠት ወደ ትግል ዓለም ከገባን እስከ መጨረሻው እስከ እስትንፋስ ወይ ደግሞ ድልን እስክንቀናጅ መታገል ይገባናል። ሰባተኛ ወቀዝፉ ልሙሕሰናት ወቀዝፉ መሳደብ ነው። አልሙሕሰናት ጥብቅ የሆነችዋን ሙእሚኗን ሴት፣ አልጋፊላት ከዚና ከመሳሰሉት ነገር የዘነጋች ራሷን የጠበቀች የሆነችን፣ አልሙእሚናት በጌታዋ በአላህ የምታምነዋን ሙእሚኗን ሴት በዚና ስም መሳደብ ያስጠይቀናል። አላህን እንፍራ። በንግግሯ አግባብ ያልሆነ ነገር ስለተናገረች ወይ በእንቅስቃሴዋ በሐረካዋ ወጣ ያለ ነገር ስላሳየች ዚና ሰርታለች ማለት አይደለም። ስለዚህ እህቶች በጣም እንጠንቀቅ። እንደዚሁም ወንድሞች ቢያንስ ከሸርዕ ያፈለገጠ ነገር ካየን አላህን ፍሪ ብሎ ሰው ማስተማር አለበት እንጂ አለባበሷን አይቶ ወይንም ደግሞ እንቅስቃሴዋን ወይ ደግሞ በንግግሯ የምታሳያቸውን አክት አይቶ እቺን ሴት መሳደብ አደጋ ነው። ምላሳችን ላይ ብዙ ጊዜ ለምዶብናል። ምን ይቆላታል እቺ ቁሌታም ይባላል። ምን ማለት ነው እንደዚህ አይነት ነገር? ይሄ በጣም ይጻፋል። አንደኛ የምንናገረው ነገር፣ ሁለተኛ በአኼራ ያስጠይቀናል። በተለይ ደግሞ ከዛ ባለፈው ሁኔታ ባላየነው በአይናችን ማለት ነው ባላየነው ነገር ሰውን በዚና ስም መወንጀል አላህ ዘንድ እጅግ በጣም ዋጋ ያስከፍለናል፣ ሊያጠፋን ይችላል። አንድን ሰው ዚና ሰርቷል ብሎ ለመናገር እሱና እሷ መርፌና ክር ሆነው ማየት አለብን። ያንን ያላየ ሰው በምንም አይነት መልኩ በዝሙት መክሰስ አይችልም። ቤርጎ ይዟት ሲገባ ስላየሁ ነው ይላል። አላህን አይፈራም እንዴ? ቤርጎ ይዟት አይደለም መግባት፣ ለምን አንድ አንሶላ ውስጥ አታያቸውም? ሀታ በአንድ አንሶላ ውስጥ እንኳ ሆነ ብታያቸው ዚና ሰርተዋል ብለ መፍረድ አትችልም። እንዴት ከዚህ በኋላ ምን ሊሆን ይችላል ከተባለ ብዙ ምክንያት አለ። አንሶላ ከገቡ በኋላ ልብሳቸውን ካወለቁ በኋላ
ሁለታቸው ወይ ከሁለት አንዳቸው አላህን ፈርተው ተውበት ቢያርጉስ ከዛ በኋላ ተመልሰው ሊሆን ይችላል። አንተ ምን አሳወቀ ዚና ሰርተዋል ምትለው? ብዙ ምክንያቶች አሉ። ስለዚህ በምንም አይነት መልኩ በዝሙት ስም በተለይ ሙእሚን የሆነችን ሴት በዚና ስም መሳደብ አላህ ዘንድ ትልቅ ዋጋ ያስከፍለናል። እንደዚህ አይነት ምላሳቸው ያልተገሩ እህቶች ፖስት በሚያረጉ ሰዓት ከቻላችሁ አላህን ፍሪ ብላችሁ በውስጥ ምከሩ። የማይመለሱ ከሆነ ብሎክ አድርጓቸው። ቀስ በቀስ ያለማምዷችሁና ትላንት ሀዲስ የምትለጥፉ ትላንት ምክር ትለጥፉ የነበራችሁ ዛሬ አግባብ ያልሆነ ነገር ምንም የማይጠቅም ለኮሜንትና ለላይክ ተብሎ መስመር የወጣ ነገር እናንተም እንድትለጥፉ ያሳስቷቸዋል። ስለዚህ እዚህ ቦታ ላይ ጥንቃቄ እናደርግ። የምንሳተፍባቸው ቦታዎች የምንጽፈውም ሁሉም ነገር በአኼራ ያስጠይቀናል ነው። እነዚህ ሰባቱ ደግሞ በተለይ አጥፊ ወንጀሎች ናቸው። እንቀጥላለን። وعن جندب كجندب رضي الله عنه عند تلالفه مرفوعا يا الله ملكتنيا من يلالو حد الساحر يلال يدغامي قطعتو ابو بدغمت سرا لا يتساتف سو كندغمت سراو كتغنى معناتنو كذا بفيت توبت كادرغا توبته تقبايت ينوروال منم ما يبالو كن كتوبت بفيت كندغمت سراو اجي كفنجي كتيازا حد ويم قطعتو مندنو ضربه بالسيف بسيف ممتاتنو ማጅራቱን ብሎ መቅላት ነው እንዲሞት ማድረግ ነው። ለምን? ምክንያቱም ደጋሚ ማህበረሰብን ነው የሚበክለው። ትዳር ያበላሻል፣ የሰዎችን ኑሮ ያቃውሳል እንጂ በግል ጉዳይ ብቻ የተገደበ አይደለም። በሰይፍ መምታት ነው። رواه الترمذي امام الترمذي በሱነናቸው ዘግበውታል። وقال እንዲህ ብለዋል الصحيح انه موقوف صحيح የተሻለው መልእክተኛው ብለዋል ብሎ مرفوع ማድረግ ሳይሆን በዛው ጁንዱብ ላይ ማቆሙ ነው። ወውቁፍ ነው የሰሃባው ንግግር እንጂ የመልእክተኛው አይደለም። وفي صحيح البخاري صحيح البخاري ላይም እንደተዘገበው عن بجالة ابن عبدة بجالة ابن عبدة ሲናገር قال እንዲህ አለ كتب عمر ابن الخطاب عمر ابن الخطاب رضي الله عنه صافا من بلو ان اقتلوا قدلوا كل ساحر وساحرة يوند دغامينا يسيت دغاميانن قدلوا بمالت صفو ነበር قال كذا من قال فقتلنا እኛም ገደልናለ ثلاثه سواحر ሶስት ደጋሚዎችን እኛም ገደልናቸው። ለምን? የደጋሚ ቁጣቱ እጅ ከፍንጅ ከተያዘ መገደል ነውና። وصح اهونم صحيح ሆኖ ተገኝቷል عن حفصه كحفصه رضي الله عنها الله ملكها سرون يوددلات انها امرت بقتل جاريه لها انها اناتاتن حفصه رضي الله عنها امرت አዘዘች ቢቀትሊ ጃሪየቲን ለሃ የሷ አገልጋዩን እንድትገደል። ለምንድነው አገልጋዩን ወይም ኸዳማዋን እንድትገደል ያዘዘችው? ሰሐራትሃ ድግምት ሰርታባት ነበር ማዳሟ ላይ ማለት ነው። ሐፍሳ ላይ ድግምት ሰርታባት ስለነበር እንድትገደል አዘዘች። ፈቁቲለት ተገደለች። وكذلك لك እንደዚሁ صح عن جندب كجندبም ሳይሆን እንደተገኘው ሌሎች ደጋሚዎች مجدلاتشو ترقاق طوال. قال أحمد إمام أحمد رحمه الله من إلاله عن ثلاثة من أصحاب النبي صلى الله عليه وسلم كنبي صلى الله عليه وسلم صحابوش كسوستم تقين طوال دقاميتوا مجدلوا عمالتنا. سلزي يدقامي كتاتو من دنو حدوه بالسيف حدو من دنو بسيف أنغتون مقلاتنا مكنياتون مهابرة سبنو يمي بكلو تولدنو يمي أبلاشو እንደዚህ አይነቱ ሰው በይቅርታ አይታለፈም ወይ ስር ቤት እንዲቀመጥ አይደረግም ነው። ሸሪዓ ባለበት ሀገር ከሆነ ከነድግምቱ እጅ ከፍንጅ ከተያዘ ምን ይሆናል ማለት ነው? ይገደላል ነው። ኢንሻአላህ እንግዲህ ዛሬ ሁለት ነገር ተምረናል። አንደኛ ድግምት ባለቤቱን ከእስላም አጥር የሚያስወጣ እጅግ በጣም ትልቅ ወንጀል እንደሆነ ከሰባቱ አጥፊ ተግባራት መሆኑንም አይተናል። ሁለተኛው ደግሞ በድግምት ስራ ላይ እጅ ከፍንጅ የተያዘ ሰው እንደ ሸሪዓ ቁጣቱ መገደል ነው። ይቅርታ የሚባል ነገር የለም። ከዛ በፊት ከመያዙ በፊት ተውበት አድርጎ የተመለሰ ከሆነ ከተውበት በፊት በነበረው በትላንቱ የድግም ስራው አይያዝም። ጉዳዩ ወደ ጌታ አላህ ነው የሚመለሰው። ተውበት ሳያደርግ እዛ ስራ ላይ እያለ ግን እጅ ከፍንጅ ከተያዘ ትውልድን ለማዳን ሲባል ይገደላል ነው። ቀሪው ነጥብ ደግሞ ኢንሻአላህ ጌታችን አላህ ፍቃዱ ከሆነ ነገ ማታ በዚሁ በተመሳሳይ ሰዓት ከተገናኘን አንዳንድ የድግም ታይነቶችን እንመለከታቸዋለን።
ከድግምት መገለጫ መንገድ የሆኑ ምን አይነት እንደሆኑ እነሱም በአላህ ፍቃድ እናያለን። አላህ ከደጋሚዎችም ከድግምትም ድግምትም ከመስራት ከመሰራት አላህ ይጠብቀን። ከመቀኝነት በሽታ አላህ ይገላግለን። መቀኝነት ብዙ ጊዜ የሚያመጣው ነገር ነው። ደጋሚዎች ቁጥራቸው አናሳ ይሆንና ግን ወደነሱ የሚመጡ ድግምት የሚያሰሩ ሰዎች በመቶና በሺ ነው የሚቆጠሩት። ምንም እንኳን አላማኑሯቸው አይደለም ይመጣሉ። ደጋሚው ጋር መንፈልጋቸው ነው እከሌ እንደ አንድ ታረጋግልኝ ፈልጋለሁ። ለምን አለፈላት እኮ አለፈለት ትላንት ተነስተው ባቋራጭ ጥሶ ወጣ። እከሌ እከሌን አገባች ወለደች ለምን በቃ እከሌን አደህይልኝ። ምቀኝነት የሚያመጣው በሽታ ነው። በቀዳውል ቀድር ያመነ ሙስሊም ደግሞ ከመቀኝነት በሽታ ነፃ ነው የሚወጣው። ምክንያቱም ለሰዎች መልካም ነገር ሰዎች ላይ ካየ አላህ የሰጣቸው መሆኑን ያውቃል። ያ ረቢ ለኔም ስጠኝ ብሎ ይሄንን ጌታ ይለምናል እንጂ እንዴት ከመቀኝነት ተነሳስቶ በወንድም በእህቱ ላይ እንዴት ሲህር ያሰራል? ይሄ በጣም ትልቅ አደጋ ነው። አላህ ይጠብቀን። والسلام عليكم ورحمة الله وبركاته።